በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ የከበረና የተመሰገነ ይሁን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን እንደየክብራቸውና እንደየመጠናቸው የከበሩና የተመሰገኑ ይሁኑልን። የተከበራችሁ የማኅተብ ሚዲያ መርሐ ግብር ተከታታዮች በመጽሐፍ ቅዱሳችን መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7 የጻድቅ መታሰቢያ ለበረከት ነው የሚለውን ቃል መነሻ በማድረግ በዚህ መርሐ ግብር ሁልጊዜ የቅዱሳንን መታሰቢያቸውን እናደርጋለን። ስለዚህ ይህንን መርሐ ግብር በየቤታችሁ በየሥራ ቦታችሁ ናችሁ የምታደምጡ ላይክ፣ ሸርና ሰብስክራይብ ማድረግ እንዳትረሱ። እንዲሁም ለሌሎች ወንድሞችና እህቶች በማድረስ የበረከቱ ተሳታፊ እንድትሆኑ ስንል እንጠይቃለን። አሁንም በድጋሚ የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። እንኳን ለእናታችን ለቅድስት ልደታ ለማርያም ወርሃዊ መታሰቢያ በዓል እንዲሁም በዚህች ዕለት ታስበው ለሚውሉ ቅዱሳን ወርሃዊና ዓመታዊ መታሰቢያ በዓላቸው በሰላም አደረሳችሁ አደረሰን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የማኅተብ ሚዲያ መርሐ ግብር ተከታታዮች፣ ከዚህ በመቀጠል የእናታችን የቅድስት ልደታ ማርያም ታምሯን እንሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁ የቤተ ክርስቲያን ልጆች ወንድሞች ስሙ፣ እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን መፈጸም የማይቻላቸው የእመቤታችንን ታምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ ልመናዋ ከንጉሳችን ጋር ለዘላለሙ ይኖር። ከታምር አስቀድሞ ይህ ይነበብ፣ ሕዝቡም ሕዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን፣ ልዕልናዋን፣ ምስጋናዋንም በልቦናችሁ አኑሮ አሳድሩ። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነርሱ ልትወለድ ተፈጠረች። አዳምም እመቤታችን ማርያምን ከእርሷ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን የቅድስት ድንግል ማርያም ክብሯም ምስጋናዋም ተጽፎ ቢሆን ምን ብራና በቻለው ነበር? ይሰማውስ የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርስበት የሚቻለውስ እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገርም ነበር። ከሙሴ ጀምሮ እስከ ሴ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር።
የመቤታችን ትውልድ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷ በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም ነው። የእናቷ ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ስለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳን አልተቻላቸውም። በቀደመ ጉራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና እንደ እመቤታችን እንደ ቅድስት ድንግል ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ድንግል ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱም ባሪያት ከተፈጠረ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልናዋ ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ሁሉ ትመሰግናለችና የቤተ ክርስቲያን ልጆች አክብሯት። ለእናንተ ለኃጥአን መድኃኒታችሁ ስለሆነች በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ መኑባት፣ እርሷ መድኃኒታችን ናትና። በስዕሏም ፊት ስገዱ። ለስዕሉ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ይሁን ይደረግ ይበሉ። ለእመቤታችን ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ካንቺ ሰው እንዲወጣ ካንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋው በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችንን ክርስቶስ ካንቺ የተወለደ እመቤታችን ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ካንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ካንቺ ባህሪ ካንቺ ይወለድ ዘንድ የወደድሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትም አገልጋይም ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደድ ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በሁለት ወገን በድንጋሌ ሥጋ
በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምሪ ነው። ከካህናት ወገን የምትሆን ሐና የምትባል ሚስት ያገባ ያቄም የሚባል ከነገደ ይሁዳ የተወለደ አንድ ሰው ነበረ። ሁለቱም እግዚአብሔርን የሚወዱ እግዚአብሔር የሚወዳቸው ደጋጎችም ነበሩ። እግዚአብሔርም በሠራው ሕግ ጸንተው ይኖሩ ነበር። ሚስቱ ግን መክናት ትኖር ነበረ። ልጅም ስላልነበራቸው አዝነው ተክዘው ይኖሩ ነበር። ዕለት ዕለትም ወደ ቤተ እግዚአብሔር እየሄዱ ልጅን ይሰጣቸው ዘንድ እግዚአብሔርን በሐዘን በለቅሶ ይለምኑት ነበር። ከገንዘባቸውም ከፍለው ለድሆች ለጦም አዳሪዎችና ለቤተ እግዚአብሔር ይሰጡ ነበር። እግዚአብሔርም ልጅ በመስጠት ልመናቸውን ይቀበላቸው ዘንድ ይደረግልናል በማለት ተስፋ ጸንተው ይኖሩ ነበር። ከዕለታት በአንድ ቀን ሐና ሚስቱና ኢያቄም ወጥተው ወደ ተክል ቦታ ውስጥም ገቡ። ቁመውም ሲጸልዩ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ልጅ ስለሌላቸው ፈጽሞ አዘኑ። ካዘናቸውም ብዛት የተነሳ አንቀላፍቷቸው በዚያው ተኙ። ሐናም ተኝታ ሳለች በባሏ በኢያቄም እጅ በትር እንደ ተያዘች ያችን በትር አብባ አፍርታ አየች። ሁለተኛም እሱ በሐና እጅ ከፍሬ ሁሉ የሚመስል ከሁሉም የሚበልጥ የሚጣፍጥ መልካም ፍሬ እሷ ይዛ አየ። ከእንቅልፋቸውም በነቁ ጊዜ ደስ አላቸውና በመኝታቸው ስላዩት ነገር እርስ በርሳቸውም ተነጋገሩ፣ እግዚአብሔር አምላክንም አመሰገኑ። ከዚህም በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸውም ሁሉ ገቡ። ከዚህም በኋላ ሐና ጸነሰች፣ ጽንሷም ታወቀ። የሰጠኸኝን ልጅ ለእግዚአብሔር መባ አድርጌ እሰጣለሁ ብላ ለእግዚአብሔር አምላክ ሁሉ ተሳለች። ሁልጊዜ በጾም በጸሎት ተወስና በፍጹም ደስታ ለድሆችና ለጦም አዳሪዎች ምጽዋት ስትሰጥ ሁሉ ኖረች። ይህንንም ሁሉ ስላደረገልኝ ፋንታ ለእግዚአብሔር ምን ወሮታ ከፍለዋለሁ አደርግለታለሁ ብላ በልብ አሰበች። ለመሥዋዕት የማይሆን ምግብ ሁሉ ከመብላት ትከለከል ነበር፣ ስግደትም ታበዛ ነበር። የሰጣትን የሚጠብቅላት ዘንድ ወደ እግዚአብሔር አምላክ ልመና ሁሉ አበዛች። ከስድስት ወርም በኋላ የሐና ጽንሷ ታወቀ። የእሷ ዘመዶችም የባሏም ዘመዶችም በሰሙ ጊዜ ወደ እርሷ መጥተው የሕፃንነት ዘመን ካለፈ በኋላ ላንቺ የተደረገ ይህ የምንሰማው ነገር ምንድን ነውም አሏት። መጽነሷን የሚያዩ ዘንድ ሁሉ ማኅፀኗን ዳሰሱ። ዓይኗ የታወረ ከክብርት ሐና እናቶች ዘመዶች ወገን የአርሳባን ልጅ የምትሆን አንዲት ሴትም ሁሉ ነበረች። ምንም ሳታውቅ ዓይኖቿን በዳሰሰቻት ጊዜ በዚያን ጊዜ ዳነች። ብጽዕት ሐና፣ ሐና ሆይ ብጽዕት ይገባሻል አለቻት። ዓለም ከተፈጠረ ጀምሮ እንዳንቺ በማኅፀኑ የዕውራንን ዓይን የሚያበራ የለምና። ዘመዶቿም ሰገዱላት። ብጽዕት ሐና ከአጥቢያ ኮከብ ፀሐይ እንዲከብር ሁሉ በእርሷ ላይ እርሷ ከበረች እንጂ። ዝናዋም በሀገሩ ሁሉ ተሰማ። ድውያኑ ሁሉ ሕዝቡም ሕሙማንም ሁሉ እየመጡ በማኅፀኗ በእርሷ እየተዳሰሱ ይፈወሱ ነበር። ፍጥረትም ሁሉ በማኅፀን ሳለ ሕሙማንን የፈወሰ በተወለደ ጊዜ እንደምን ያህል ይሆን ይባባላሉ። የእስራኤል ልጆችም በሰሙ ጊዜ ተሰብስበው ስለዚህ ነገር እኛ ምን እንላለን? እነሆ ኢያቄምና ሐና የእስራኤልን መንግሥት አጠፉ። ሐና ጸንሳ ሳለች በማኅፀኗ ታድናለችና በእኛ ላይ ልትነግስ አይደለም ምንም ተባባሉ። ከእርሳቸውም አንዱ ይህ ያስደንቃችኋልን? ሙሴ እንደ ጻፈልና እንዳዘዘው በድንጋይ ወግረን እንግደላቸው። ኑ ሁሉን ሁሉ ሰበሰባቸውና ሁላቸውም ወደዚያ ለመሄድ ተቃጠሩ። መንፈቀ ሌሊት በሆነ ጊዜ ስሙ ገብርኤል የሚባል መልአክ ከሰማይ ወርዶ በዘመድ የከበራችሁ ኢያቄምና ሐና ተነሱም አላቸው። ሊባኖስ ወደሚባል ተራራም ወሰዳቸው።
እኛን ካሮ የሰይጣን ወጥመድ ታድነንና መፍራትን መውደድን የተመላች ስሟ ማርያም የምትባል በዚያ ተወለደች። ወደ ጥንት ነገራችን እንመለስና የጽንሷ ሙራት በተፈጸመ ጊዜ በግንቦት አንድ ቀን ከፀሐይ የምታበራ ሴት ልጅ ወለደች። የመልካም ደም ግባቷ ከማር ከስከር ይልቅ ደስ ያሰኛል። የማዛዋም ሽታ ከሽቱ ሁሉ ይልቅ ይበልጣል። ዘመዶቿና ጎረቤቶቿን በሰሙ ጊዜ ፈጽመው ደስ አላቸው። ተሰብስበው ወደ እርሷ መጡ። ወደ እርሷ መጥተው ልጇን ሁሉ ባዩ ጊዜ ፈጽመው አደነቁ። እርስ በርሳቸው እንደዚች ያለች ብላቴና ከቶ አይተን አናውቅምና ተባባሉ። ጸጋ እግዚአብሔር በእርሷ አድሯልና የእግዚአብሔርን ብርሃን በሰውነቷ ሁሉ መጥቷልና ከኢያቄምና ከሚስቱ ከሐና ጋር ደስ እያላቸው የእግዚአብሔር ቸርነት እየተናገሩ 7 ቀን በዚያ ተቀመጡ። ያችን ብላቴናም ስሟ ማርያም አሏት። ይኸውም የእግዚአብሔር ስጦታ ማለት ነው። 7ቱን ቀን በተፈጸመ ጊዜ ወደ ቤታቸው ሁሉ ገቡ። ኢያቄምና ሐናም ልጃቸውን ማርያምን ሊያሳድጉና ስለ ልጃቸው ሁሉ ለእርሳቸው ስላደረገላቸው ሁሉ እግዚአብሔርን ፈጽመው ሲያመሰግኑ 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጦም አዳሪዎች ምጽዋት እየሰጡ በጎ ሥራን መሥራት ሁሉ አበዙ። ልጃቸው እመቤታችን ቅድስት ድንግል ማርያም በንጽህና ሲያሳድጉ 3 ዓመት በተፈጸመ ጊዜ ሐና ባሏን ኢያቄም ወንድሜ ሆይ ልጃችንን ለእግዚአብሔር ብጽዓት አድርገን እንድንሰጥ እንጂ ልጃችንን በቤተ እግዚአብሔር በእኛ ቤት ሁሉ ልታገለግል አልተሳልንም። ቤተ እግዚአብሔርን ልታገለግል ነው እንጂ በዚህ ዓለም እኛን ልታገለግል እንዳልተሳልን አስባለችው። ኢያቄምም ይህንን ነገር ከሚስቱ ከሐና በሰማ ጊዜ ለመንገድ የሚሆን ስንቅና ለቤተ እግዚአብሔር የሚሆን መባ ሁሉ አዘጋጀ። ቤተሰቦቻቸውንና ባልንጀሮቻቸውን ዘመዶቻቸውን ሁሉ ጠሩ። ልጃቸውን ይዘው ሂደው ወደ ቤተ መቅደስ ሁሉ አስገቧት። ካህናትም በቤተ መቅደስም ያሉት ሁሉ በሰሙ ጊዜ እነርሱ ለመቀበል ወጥተው መንፈሳዊ ሰላምታ ሁሉ ሰጧቸው። ኢያቄምና ሚስቱ ሐና ልጃቸውን ማርያምን ሁሉ አመሰገኗቸው። በአንብሮተ እድም ፈጽመው ባረኳቸው። እግዚአብሔር ሐዘናችሁን በእውነት ተቀብሏል፣ ቸር በምትሆን በዚች ልጅም ደስ አሰኝቷችኋል አሏቸው። እመቤታችንንም ለእግዚአብሔር እናትነት የተመረጥሽ ንዕድ ክብርት ሆይ ፍቅር ይገባሻል አሏት። ታቅፈውም በታኅሳስ 3 ቀን በእግዚአብሔር ፍቅር ወደ ቤተ መቅደስ አስገቧት። ልመናዋ ክብሯ ለዘላለሙ በእውነት ለሁላችን ይደርብን፣ ዛሬም ዘወትርም ለዘላለሙ አሜን። የተከበራችሁ የሉል እግዚአብሔር ቤተሰቦች፣ የማህተብ ሚዲያ መርሃ ግብር ተከታታዮች፣ ከዚህ በመቀጠል በሚያዝያ በገባ በወር አንድ ቀን የሚነበበውን ስንክሳር እናደርሳለን። በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተባረከ የሚያዝያ ወር ቀኑ 13 ሰዓት የሚሆን ከዚህም ይጨምራል። ሚያዝያ 1 ቀን በዚች ቀን የከበረ አባት አባ ስልዋኖስ አረፈ። ይህም አባት በአስቄጥስ ገዳም ከከበረ አባ መቃርስ ዘንድ በታናሽነቱ መነኮሰ። በጠባብ መንገድም ሁሉ ተጋደለ። በብዙ ጾምና ጸሎትም በመጋደል በትሕትና በፍቅር ተወስኖ ኖረ። ታላቅ አባትም ሆነ። የክብር ባለቤት ጌታችንም አምላካዊ ራእይን ይገልጽለት ነበር። ድንቅ የሆኑ ነገሮችን ሁሉ ይነግረዋል። ይህም እንዲህ ነው።
ባንዲትም ዕለት ልቡ ተመስጦ በምድር ላይ በግንባሩ ተደፍቶ ብዙ ጊዜ ቆየ። ከዚህም በኋላ ነቅቶ ራሱን ቀና አደረገ። ከእርሱም ዘንድ ያሉ ወንድሞቹ መነኮሳትም በእርሱ ላይ የደረሰበትን ይነግራቸው ዘንድ ለመኑት። ዝም ብሎ መሪ ልቅሶን ያለቅሳል እንጂ ምንም ሊነግራቸው አልወደደም። ከእርሱ የሆነውን ያስረዳቸው ዘንድ ግድ ባሉት ጊዜ እንዲህም አላቸው፣ ተድላ ወዳለበት ገነት አውጥተውኝ በዚያም የጻድቃን መኖሪያን ሁሉ አየሁኝ፣ ደግሞም የስቃይ ቦታዎችንም አየሁ። ሁለተኛም ብዙ መነኮሳትን ሁሉ ወደ ገሃነም፣ ብዙ ምእመናንም ሁሉ ወደ መንግሥተ ሰማያት ሲወስዷቸው አየሁ። እንግዲህ እኔ ለነፍሴ የማላለቅ ስለምንድን ነው አላቸው። ከዚያችም ቀን ጀምሮ በኋላ ወደ ዘላለም ጨለማ ሊወስድኝ ዛሬ የዚህን የኃላፊው ዓለም ብርሃንን ማየት አልሻምና እያለ ፊቱን በቆሱ ሸፍኖ ሁሉ እያለቀሰን ሆነ። ይህም አባት በመንፈሳዊ ሥራ የተጠመደ ሆነ። ደቀ መዛሙርቱም ለምግባቸው የሚሆን ሥራን ሁሉ ከመሥራት እንዳያቋርጡ ከዕለትም ምግባራቸው የተረፈውንም ሁሉ ምግባቸውን እንዲመጸውቱ ያዛቸዋል። በአንዲት ቀንም አንድ ታካሽ የሆነች መነኩሴ ወደ እርሱ መጣችና ሽማግሌው አባትና ደቀ መዛሙርቱን ሁሉ ሲሰሩ አይቷቸው ለኃላፊው ምግብ ትሰራላችሁን? ለምንስ ትደክማላችሁ? የዘላለም ሕይወት ለሚሆን ምግብ ስሩ፣ ድከሙ እንጂ። ይህ በከበረ ወንጌል የተጻፈ አይደለም? ማርያምም ሁሉ የማይቀሟትን ሁሉ በጎ እድል ትምህርቱን ሁሉ እንደመረጠች ብሎ ጠቀሰ። ሽማግሌው አባ ስልዋኖስም እንዲህ ሊነግረው በሰማ ጊዜ ደቀ መዛሙሩ ምርቱ እንዲህ ሲሉ ሁሉ አዘዛቸው፣ ይህ መነኮስ ከእንግዳ ማረፊያ ቤት ሁሉ አስገብተ የሚያነበውን መጽሐፍ ሁሉ ስጠው፣ በሩንም ሁሉ በላዩ ላይ ዝጋ፣ በእርሱ ዘንድም ሁሉ ለመብል የሚሆን ምንም ነገር ሁሉ አትተው። ረዱም ሽማግሌውም መምህሩ እንዳዘዘው አደረገ። ዘጠኝ ሰዓትም ሲሆነው መነኮሳቱ ተሰበሰቡ። ከሽማግሌው አባትም ጋር ጸሎት አድርገው ምግባቸውን ተመገቡ። ያ እንግዳ መነኮስ ግን አልጠሩትም። እርሱም ቢጠሩኝ ሁሉ ብሎ ወደ ደጅ ሁሉ እየተመለከተ ይጠብቅ ነበር። በረሃብም በተቃጠለ ጊዜ ከባቱ ወጥቶ ወደ አባ ስልዋኖስ ሂዶ አባቴ ሆይ መነኮሳቱ ራታቸውን ሁሉ በሉ አለው። ሽማግሌውም አዎን በሉ ብሎ መለሰለት። ሁለተኛም ደግሞ እኔ እንግዳ ስሆን ለምን አልጠራችሁኝም አለ። የከበረ አባ ስልዋኖስም አንተ ሥጋዊ መብል የማትሻ መንፈሳዊ ሰው ነህ፣ በጎ እድልን ስለመረጥክ፣ እኛ ግን ሥጋዊ ሰዎች ለሥጋዊ መብል የምንሰራ የምንደክም ነን። ስለዚህ ለምግባችን የሚሆን በእጃችን ሁሉ እንሰራለን ብሎ መለሰለት። ያ መነኮስም በንግግሩ እንደበደለ አወቀ። አባ ስልዋኖስንም አባቴ ሆይ እኔ በድያለሁና ይቅር በለኝ ብሎ ሰገደለት። አባ ስልዋኖስም ማርታ በመስራት ሁሉ እንደደከመችም እንደ በዚያም በስራ ሁሉ ከማርያም ይልቅ ሁሉ ማርታ የተዘጋጀች ሆናለች ብሎ መለሰለት። ያ መነኮሰም ሁሉ መነኮስ በዚህ አባት ትምህርት ሁሉ ተመክሮና ተገስጾ ሁልጊዜ የሚሰራና ከእርሱ የሚተርፈውንም ለድሆች የሚመጸውት ሁሉ ሆነ። ይህም አባት ስለ መንፈሳዊ ተጋድሎ ጥቅም ያለው ብዙ ድርሳናትን ተግሳጻትን ሁሉ ደርሷል። ዕድሜውም በመልካም ሽምግልና በፈጸመ ጊዜ የሚያርፍበት ሰዓት እግዚአብሔር ነግሮታልና በእርሱ አቅራቢያ ያሉ መነኮሳትን ሁሉ ጠርቶ ከነርሳቸው ዘንድ በረከትን ሁሉ ተቀበለ። በጸሎታቸውም እንዲያስቡት ለመናቸው። እርሱም በእግዚአብሔር ዘንድ ሁሉ እንዲያስባቸው ለመኑት። እርስ በርሳቸው ተሰናብተው በፍቅር በሰላም ሁሉ አረፈ። ጸሎቱም በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ደግሞ በላይኛው ግብፅ ያሉ አረቦች ተሰብስበው በአስቄጥስ ያሉ አድባራትና ገዳማትን የአባ መቃርስንም ቤተ ክርስቲያን ከበቡ። በአድባራቱና በገዳማቱ ያሉትን ሁሉ ዕቃ ሁሉ ማረኩ። መነኮሳቱንም ሁሉ ተሰደዱ። በከበሩ አባትም ስም ወደ እግዚአብሔር በጸሎት ማለዱ።
የክብር ባለቤት ጌታችን ኢየሱስ ክርስቶስም ለዚያን አረቦች ሁሉ አስደንግጦ አሳደዳቸው። ያን ጊዜም ማንንም ሁሉ የተከተላቸው ሳይኖር ድል ሆነው ሁሉ ሸሹ። ከክብር ባለቤት ከጌታችን ኢየሱስ ክርስቶስ ኃይል በቀር ማንም የተከተላቸው ሳይኖር ነውና ይቅር ብሏቸውና ጌታችንንም ሁሉ አመሰገኑ። ለእርሱ ክብር ምስጋና ገንዘቡ ይሁን ለዘላለሙ አሜን። በዚችም ቀን በእስክንድርያ ከተማ በሚገኝ በግብፃውያን መጽሐፍ እንደተጻፈው በላዕላይ ግብፅ ያለ ግብፃዊው እንደጻፈው ለእምበረ ልጅ ለሙሴ ወንድም የሆነ የካህኑ አሮን የረፍቱ መታሰቢያ ነው። በኦሪቱ መጽሐፍ የተጻፈው ግን እስራኤል ከግብፅ ከሁሉም በሁለተኛውም ወር በሦስተኛውም ቀን አረፈ ይላሉ። ይኸውም ግንቦት ስምንት ነበረ። የእስራኤል ወሮቹን በጨረቃ እየተቆጠሩ ዓመቱም ሁሉ ስለሚዞር በዚያ ዓመት ግን ሚያዝያ አንድ ቀን ሆኖ ስለተገኘ ነው። በእኛ ዘንድ ግን የኦሪት ዘኍልቍ መጽሐፍ በአምስተኛ ወር መባቻ ስለሚል መታሰቢያውን ነሐሴ አንድ ቀን እናደርጋለን። ይህም ጻድቅ ሰው የነቢያቱ አለቃ የኦሪቱ ሕግ መምህር የሆነ ለሙሴ ለነቢዩ ማርያምም ለነቢዩ ወንድም ነውና እርሱም ከሌዊ ነገር ናቸው። እግዚአብሔርም በግብፅ ምድር ብዙ አስደናቂ ታምራትን በእጆቹ አድርጓል። እግዚአብሔርም እርሱም ልጆቹንም ሁሉ መርቶ ካህናት አድርጎ ከእስራኤል ልጆች ከገንዘባቸውም ከመሥዋዕታቸውም አስራት ሁሉ ሰጥቷቸዋል። የቆሬም ልጆች በጠላትነት በተነሱበት ጊዜ እግዚአብሔር ፈርዶ አጠፋቸው። ምድርም ማዘዛት አፏንም ከፍታ ዋጠቻቸው። በበጎ ተጋድሎና የኦሪት ሕግን ሁሉ በመጠበቅ እግዚአብሔርን ካገለገለ በኋላ ሄደ። ጸሎቱ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት ደግሞ ቅድስት መጥሮንያ አረፈች። ከአበ ከረዙንም ጋር በሰማዕትነት የሞቱ የቅዱስ ዮስጦስና የሚስቱ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል። ለወለደችው ለድንግልም ለቅዱሳን መላእክት ለቅዱሳን ሰማዕታት ለቅዱሳን ጻድቃን ክብርና ምስጋና ይገባቸዋል፣ ዛሬም ዘወትርም ለዘላለም አሜን።